እያደመጣችሁ የምትገኙ ታዲያስ አዲስ ነው። ሰሞኑን እንግዲህ በፌስቡክ ፔጁ ላይ ቴዎድሮስ ተክላረጋይ በብዙ መልኩ እናውቀዋለን ቴዲን። አሁን ደግሞ የሩብ ጉዳይ ቲያትር ደራሲ ነው። ይህንን ቲያትር ለበጎ አላማ እናውለው በሚል እንግዲህ በትንሽ ተጀምሮ አሁን ትልቅ ደረጃ ላይ እየደረሰ ነው። 1 ሚሊዮን ቀርባለች ሲልም ሰምተነዋል። እና ስለ ሩብ ጉዳይ ቲያትር አላማው ምንድን ነው? ለማን ነው የሚሰጠው? አጠቃላይ ነገሩ ልናወራው ቴዲን መስመር ላይ አግኝተነዋል። ቴዲ እንዴት አመሸ? እንደምን አመሸ ጽጌ? ሰላም ነው? ሰላም ነሽ? አለን፣ እግዚአብሔር ይመስገን። አለን አለን። እንዴት እያደረገ ነው የሰሞኑ ጉንፋን? ሁሉም ቤት ገብቷል ብዬ ነው። ጉንፋን ኮቪድ ኮቪድ አልታወቀም። ያው እንግዲህ በደንብ ከያዛቸው መሀል አንዱ እኔ ነኝ። እና አጋጣሚ ግን ጥሩ ሆነ መሰለኝ፣ አንድ ሳምንት ቤት ነው ኦልሞስት የነበርኩት። ከዛ ለፌስቡኩ ተመቸ ስለማይተላለፍ እና ፌስቡክ ላይ ደግሞ ቢዚ ስለሆንኩ በዚህ በእርዳታውን ምክንያት እንግዲህ እኔ ያው እሱ ቤት አስቀርቶኛል። ቤት መቀመጤ ግን ጥሩ ነበር ብዬ ነው ማስበው። አጋጣሚው ለበጎ ሆነ። አጋጣሚ ለበጎ የተጠቀምኩበት። አዎ፣ በጣም ደስ ይላል። ሩብ ጉዳይ ቲያትር ደራሲ ነህ ይታወቃል። እና ራሳቸው ተዋናዮቹ ሳይቀሩ እንግዲህ ትኬት እየገዙ ነው። እና ከአላማው እንጀምር እስኪ። እንግዲህ ጸጌ፣ አላማው የተወሰነን ጋዜጠኞች እና የኪነ ጥበብ ሰዎች ከአሁን በፊት እዚህ ግሪክ ክለብ አካባቢ አንድ ቦታ ላይ እቃዎች ሰበሰብን። ያው አሁን አገር አቀፉ ችግር ስለሚታወቅ ሜላትዳዊት የምትባል ልጅ ሀሳብ አመጣች። ኋላ ሸዘሪውን ሀሳቡን አዳበረው። ከዛ በኋላ እዛ የተለያዩ ሽርጥ፣ ቴምር፣ ምግቦች ምናምን እንደዚህ ሰበሰብንና ወደ ሰሜን ሸዋ ማለትም ደብረ ብርሃን ሸዋሮቢት አጣዬ አካባቢ ይዘን ሄድ እና ከዛ እዛ ሰጠንና የአካባቢውን የደረሰው ውድመቱ ምኑ ምኑን አየንና ከዛ በኋላ እንግዲህ እንቅልፍ የሚያስተኛም ነገር አልሆነም። ስታዩት በተለይ አዎ፣ ሲታይ በጣም ሌላ ነው ጉዳዩ። አሁን ከሚሰማው ከቴሌቪዥንም ከሚታየው ይልቅ እንዲህ መሬት ወርዶ ሰዎችን ምንም ያልተዘጋጁ ሌላ ነገር ለመናገር ያልተዘጋጁ ሰዎችን እግረ መንገድም የሄድሽ የምታናግሪው ነገር በጣም ልብ የሚነካ ነው እና ስንመለስ እንግዲህ ቀጥሎ ደግሞ በምንድን ነው የተሻለ ጥቅም የምናገኝ አግኝተን ብር የምናሰባስበው ሲባል እኔ እንግዲህ እዚኛው ኮሚቴውም ውስጥ አለሁኝ። እዛ ደግሞ ሩብ ጉዳይ ድርሰቱ እኔ ስለሆነ ተፈራ ወርቁ ተስፋ የቲያትር ኢንተርፕራይዝ ነው ፕሮዲሰሩ። አይ እኔ ተፈራን ባናግረው ፈቃደኛ ይሆናል፣ እምቢ አይለንም ለእንዲህ አይነት ነገር። ስለዚህ ቲያትሩን ብናሳይና የመግቢያ ዋጋንም ትንሽ ለወጥ ብናደርገው 100 ብር የነበረው 200 ብር ብናደርግ ባለ 10 ሺና ባለ 5 ሺም ቲኬት ቢኖረን የሚል ሀሳብ አመጣሁኝ። 5 ሺና 10 ሺ ቲኬትማ የሚለው ነገር ብዙም አልተዋጠም ለአንዳንዶቹ ወዳጆቼ። እውነት ለመናገር ለእኔም ብዙ አልተዋጠልኝም። ግን ባለ 10 ሺውን 5 ቲኬት ብቻ ነው ያልኩት። ባለ 5 ሺውን ደግሞ 10 ብናደርግ ሁለቱ በደንብ ቢሸጡልን በዛ በዚህ ጮኸንም ብንሸጥ 100 ሺ ማለት ነው። በተረፈ ሌላኛው ከሌላኛው ደግሞ 100 ምናምን ሺ ብናገኝ 200 ምናምን ይሆናል። እቃም በዛ ስለምንሰበስብ ብቻ 100 ሺ ብናገኝ የሚል ፕላን ነበረ። ከዛ ጀመርን፣ በቃ እንጀምረዋል እና ቀጥታ እንደውም እንደ ዘመቻ አልነበረም፣ ዝም ብለን ማስተዋወቅ ጀመርን እና መጀመሪያ ላይ አልማዝ ልመን ከጀርመን ደወለች እና እንደው ትኬት ባለስንት ነው ስትለኝ፣ ባለ 10 ሺ አልኳት። ፌስቡክ ላይ አይታ አየች እና በዛ በደቂቃዎች አጋጣሚ እንግዲህ ላይቭ ስለሆነች ሆናል 10 ሺ 5 ሺ እና 200 ነው አልኳት። ባለ 1 ሺም አልነበረም፣ በቃ ባለ 10 ሺውን አለች። ትንሽም ተቆየም፣ የታደሳት አድማጮች በዛው ባለ 10 ሺውን ገዙ እና እንደ ይሄ ነገር ቁም ነገር ሊሆን ነው እንዲህ ያልና ከዛ ባለ 10 ሺው ብቻ መሸጥ ጀመረ። እኛ እውነት ለመናገር እስከዛ ሰዓት ድረስ ሰው እንደዚህ ይሆናል ብለን አላሰብንም። ለምን ምንም ቢሆን ለእርዳታም ቢሆን ለመልካም ተግባርም ቢሆን እንዲህ ይሆናል ብለን አላሰብንም። አሁን እንግዲህ ባለ 10 ሺ ወደ 30 ምናምን ተሸጧል። ያ ማለት ወደ 300 ምናምን ሺ የተገኘው ከባለ 10 ሺ ብቻ ማለት ነው። ከባለ 10 ሺ ብቻ 30 ምናምን ከሚሆኑት ባለ 5 ሺ እንኳን ቁጥሩ የባለ 10 ሺውን ያህል አልሆነም። አላማው ነው እንደዚህ ያደረጋቸው ሰዎች አላማው ነው። እና አብዛኛው ሰው ደግሞ እያዋጣ ነው ያለው እንጂ ቲያትር ልግባ ምናምን ብቻ ማለት ነው እያዋጣ ነው። እና
ሀሳባችንንም ወዶታል። እንደገና ሙሉ በሙሉ ደራሲውም አዘጋጁም ተዋንያኑም የዛን ዕለት ማክሰኞ ቀን ስለሆነ የሚታየው ነፃ ነው። ማን ሳይከፈለው እንዲሁም በባለፈው ጉዞ ስሜት እንግዲህ እንደምታውቂው አንዳንድ ጊዜ ይሄ የውጭዎቹም ድርጅቶች እንደዛ ያደርጋሉ። አገር ውስጥም እርዳታ በመስጠት ስም የሚባክሩ ብዙ ብሮች አሉ። እውነት ለመናገር እኛ ሀገር አዎ፣ ከዚህ በፊትም እኮ ያው በኮንሰርትና በተለያዩ የመዝናኛ ዝግጅቶች እኮ ይሄ በአንድ ድንጋይ ሁለት ወፍ የሚለው የተለመደ ነው። በቲያትር አላው እስካሁን አልተሰራበትም እንጂ አሁን ሩብ ጉዳይ አዎ፣ አሁን ሩብ ጉዳይ እንግዲህ የመጀመሪያው ስኬታማ የገንዘብ ማሰባሰቢያ መንገድ ሆኗል። እና በምን አይነት መንገድ ነው እየተቀበላችሁ ያላችሁት? ገንዘቡን እንዴት ነው የሚያስገቡላችሁ? ቲያትሩ መቼ ነው የሚታየው? ሌሎችም ጥያቄዎች ይኖሩኛል። ምክንያቱም ይሄ ሁሉ ሰው ቲያትሩን መግቢያ ትኬት ሲገዛ መቼስ ገብቶ ለማየት ብቻ አይደለም፣ አላማውን ለመደገፍ ነው። እና የዛን ቀን የሚፈጠረውንም ነገር እናነሳለን። ግን እንዴት ነው እየተቀበላችሁ ያላችሁት? ገንዘቡ እንዴት ነው የሚቀበለው? አሁኑኑ እንሰበስባለን የሚል አልነበረም። የመጀመሪያው አላማ ማሳወቅ ነበረ። ከዛ ግን ምን ሆነ፣ በቃ በምን እናስገባ ሲሉ አይ የኔ አካውንት አለ፣ ስለዚህ ኃላፊነት መውሰድ ደግሞ አለ፣ የኔ አካውንት አለ አልኩና ለመጀመሪያዎቹ ሰዎች ላኩ። በእኔ አካውንት ገባ። እኔ አካውንት ውስጥ የሚገባው መጠን ደግሞ መታወቅ ስላለበት እግረ መንገዴንም አናውን ስለማድረግ እገሌ ብር አስገባ የሚለውንም አናውን ስለማድረግ እዛው ፌስቡክ ፔጅ ላይ የገባውን ብር መጠንና ያስገባውን ሰው ማንነት እለጥፋል። እስካሁን እንደዛ እያደረክ ነው። ማመስገን ይሆናል። በሌላ መልኩ ደግሞ እንደ ሪሲትም ይሆናል። ስለዚህ አሁን በጎን የሚገባ ነገር የለም። አሁን ቢቻል ደስ የሚለኝ አደባባይ ላይ የአካውንት ነበሩን አስቀምጠው ነበር ልክ እንደ ተለመደው። ግን እንደሱ ቢሆን መቶን ብር ምንም ብር አስቀምጦ ሰው ከዛ ማን ያስገባልሽ ለምን አላማ ነው ለእኔ በግል ነው የገባው ወይስ አይታወቅም። አዎ ብዙ ነገር አለ። ስለዚህ ፍላጎቱን ሲያሳውቅልኝ አካውንቱን እነግራለሁ። እና በአብዛኛው እኔ ቴዎድሮስ ተክለአረጋ የሚለው የፌስቡክ ፔጅ ላይ ሲያገኙኝ በሱ አደርጋለሁ። አንዳንድ ሰዎች ደግሞ ስልክ ቁጥሬ እልክላቸው እና አንዳንዴ ልክ እንደዚህ አሁን ሬዲዮ ላይ ስንገባ ለምሳሌ ታዲያስ አዲስ ላይ አንድ ቀን ገብቼ በዛ ያገኙኝ ሰዎች በስልክ እዛ ላይ አሳውቅም ስለነበር በስልክ ቴክስት አድርገው እዛ የባንክ አካውንት ልኬላቸው ብር ይላኩም ሰዎች አሉ። እዛ እነግራቸዋለሁ። ያው እኔ እንግዲህ ይሄ ግል አካውንቴ ስለሆነ አደባባይ ላይ ማውጣት አይቀርም። እንደው ፍላጎት እንኳን ከሌላችሁ እኔና እናንተ የምናውቀውን የሆነ ስም እናድርግ እንጂ መደረጉ አይቀርም ብላችኋለሁ። መቼ ነው ቲያትሩ የሚታየው? ቲያትሩ የፊታችን ማክሰኞ ሳምንት ታህሳስ 26 ቀን 11 ሰዓት በኢትዮጵያ ብሔራዊ ቲያትር ነው የሚታየው። ምን ያህል ሰዎች ይመጣሉ ተብሎ ይጠበቃል? እንዴት ልታስተናግዱ ነው? ማለት ይህን ጥያቄ የምጠይቅ በጣም ብዙ ሰው ይመጣል ብዬ ስለገመትኩ ነው። እኔ በጣም ብዙ ሰው ይመጣል ብዬ ነው የማስበው። ምናልባት እንግዲህ በእለቱ አዳራሽ ላይ በቃ ይችላል ብዬ አስባለሁ። ትኬት ቀድሞ ተሸጦ ሊያልቅ ይችላል ብዬ ማስባለሁ። አሁን እንደሱ አይነት አማራጩ ካለ መቼም የፈለገ ሰው ለዚህ አላማ መጥቶ ቲያትሩን ላያ አይችልም። የዕለት ዕለት ላያ ይችላል፣ ግን ሌላም ቀን ፈልገንም ቢሆን ምንም ምንም ቢሆን ሰው ሳያየው አይቀርም ማለት ነው እንጂ በዕለቱ ምናልባት ትኬት ቀድሞ ሊያልቅ ይችላል። አዳራሹ ሊይዝ የሚችለው መጠን ይታወቃል። 1200 ሰው ከዛ በላይ ሊይዝ አይችልም። ስለዚህ እንግዲህ ባለ ሁለት ብሩ ትኬት እስካሁን ድረስ በጣም የተወሰነ ነው ጊዜ የተጀመረው። አሁን እሱም በባንክ ልከው ምናምን ስለማይሆን እሱም በእለቱ አዳራሽ በር ላይ ነው የሚሸጠው። ባለ 5000፣ ባለ 10000፣ ባለ 1000 ትኬት የእሱ ብዛት ያኛው ባለ 200ን ትኬት ይወስነዋል ብለን እናስባለን። ሌላው ቴዲ፣ ምናልባት እስከ ማክሰኞ ሳምንት አሁን 700000 ምናምን ላይ ደርሳችኋል፣ 1 ሚሊዮን ሊደርስ ይችላል። እና ያንን 1 ሚሊዮን ብር በምን መንገድ ነው እንግዲህ በዚህ ከጦርነት በኋላ ለተፈናቀሉ ወገኖቻችን፣ ችግር ላይ ላሉ ወገኖቻችን በምን አይነት መንገድ ነው ልታግዟቸው ያሰባችሁት? ገንዘቡን ቁሳቁስ ገዝታችሁ ለመውሰድ ወይስ ምን ልታደርጉት ነው ያሰባችሁት? አዎ እንግዲህ እኛ አሁን የችግሩ ስፋት ስናየው እጃችን ላይ በጣም ትንሽ ብር ነው ያለው፣ በጣም ትንሽ ብር ነው። ግን እንደ ዜጋ እያንዳንዱ ሰው አረብ ሀገር ያሉ፣ በመላው ዓለም ላይ ያሉ፣ እዚህ ሀገር ያሉ አቅማቸው የቻለ አቅማቸው ያልቻለ
አንዳንዶቹ በደህናው ቀን ሻይ ያልጋበዘ ሰው አሁን ባለ 1000 ብር ትኬት ሲቆርጥ ታየዋለሽ። ትልቅ ሀገራዊ እንቅስቃሴ ነው የተፈጠረው ሳናስበው፣ የህዝብ መዋጮ ነው። ስለዚህ ይሄ ሁሉ ህዝብ ነው እንግዲህ ከእናንተ ጎን ነን የሚለው እነዛን ዜጎቻችን እና አሁን ያሰብነው በአፋርና በደሴ ወልዲያ ሀይቅ አካባቢ ላሉ በዚህ በጦርነቱ ለተጎዱ ወገኖቻችን አነስ አነስ ያለ ነገር ለመስጠት ነው። ግን ምን አይነት ችግር አለ ካሁኑ? ለምሳሌ ደሴ አካባቢ ብትሄጂ መጠለያ ካምፕ የለም። ህዝቡ በየቤቱ አለ። በየቤቱ ያለው ህዝብ ችግር አለበት። ገንዘብ ያለውም የሌለውም ነው። ትልቁ ስቃይ ባንክ ገንዘብ ያለውም ሰው የሌለውም ሰው ነው እኩል እየተቸገረ ያለው። ባንኩም የለም፣ ምንም የለም፣ እህሉ የለም። አንዳንዶቹ ነገሮች ሲሰማቸው ይከብዳሉ። ስለዚህ እንግዲህ ከየአካባቢዎቹ ኃላፊዎች ጋር በመነጋገር አንዱ ነገር ይሄ እኛ የምንወስደው ነገር ቀጥታ ለየሰዎቹ እጃቸው ላይ ቢገባ ነው። አንድ ካምፕ ገብቶ ከዛ አካባቢ ሰዎች በፈለጉ መንገድ አድርገው ያድሉት አይነት ነገር አለ። ግን እነዛ ሰዎች በፊት ለፊት ለማግኘት እንግዲህ አንድ ሜካኒዝም እንፈጥራለን ብለን እናስባለን። ንግግሩ ከአሁኑ ተጀምሯል። ከኛ አባል አንዱ ሰው ወደ ደሴ አካባቢ ነው አሁን በሌላ ስራ በተመሳሳይ ስራ ያለው። እንግዲህ እስቲ አካባቢውን አጥና በዛው እዛ በምንሄድበት ጊዜ በምን መንገድ ነው ለሰዎች የምንሰጠው ብለው ነው። እና ግን ዞሮ ዞሮ እኛ ከትራንስፖርት ከመኪናዎቹ ውጪ አንደኛ የጉዞአችን አባላት በሙሉ ሁሉንም አይነት የምግብ፣ የአልጋ፣ የግል ወጫቸው ራሳቸው ናቸው የሚችሉት። በምንም አይነት ተአምር ለወገን ነው ብለን የተሰበሰበ ብር በአበል ስም አይ አልጋ ብንይዝ በሚል ስም ለምሳ ይከፈል በሚል ስም አንዲት ብር እንደማትጎል እኔ ኃላፊነት መውሰድ እችላለሁ። በቃ እሱ አይሆን ግን እንደዛ ግን ምን ችግር እንደገጠመን ታውቃለህ? ሸዋሮ ቤት ሄድን ጊዜ ያው ያ ሌላ አጋጣሚ ነው። ሸዋሮ ቤት ሄድን አልጋ መያዝ እንፈልጋለን። አንዲት አልጋ የለችም ከተማ ውስጥ ወድሟል። ግልጽ ነው። ፍየል ገሰን ብላለን አብረናቸው ጠባብሰን አንድ ፍየል የለ ወንድ ፍየል ይባል ከተማ ውስጥ የለም። እና እንዲያነ ችግር ካለ እንግዲህ እንደ አካባቢ ቤዳም ላይ እንደ ፍራሽ ማውጥተን ምንም እንደ የአካባቢ ይኮናል። እና ግን ምንድን ነው የምናደርገው ከትራንስፖርት ከመኪና ውጪ ያለውን ነገር በሙሉ እቃ ነው ይዘን የምንሄደው። አሁን ገንዘብ ለማንኛውም አካል የሚሰጥ ገንዘብ የለም። ያው ይታወቃል ልምልህ ቴዲ፣ በዚህ ሰዓት በአካባቢው ቀደም ብላችሁ ሄዳችሁ አይታችሁታል። የሚጠበቀው ነገር እንግዲህ ከእኛ ነው የሚጠበቀው እንጂ ከእነሱ ከአካባቢ ምንም አንጠብቅም። ምንም እንደሌለ ስላየን ትልቅ ነገር ነው እያደረጋችሁ ያላችሁት። ወገን ለወገን በምን አይነት ደረጃ እየደረሰ እንደሆነ ያየንበትም ነው የዚህ ቲያትር ጉዳይና ቴዲ በጣም ነው የምናመሰግነው። ግን ምናልባት በመጨረሻ ፌስቡክ የሌላቸው ሰዎች በተለያየ ሀገር የሚኖሩ ስልክ ሊፈልጉ ይችላሉ እና አንተን በምን ማግኘት ይችላሉ? የመጨረሻ ጥያቄ ነው ቴዲ። እሺ እንግዲህ ቀደም ሲል እንዳልኩትም ስቴፑንም ጭምር አሁን ምናልባት እየሰሙ ላሉም ሰዎች በዛው ግልጽ ባረግ፣ እኔ ቀጥሎ ስልኬን እናገራለሁ። ሰዎች በዛ ስልክ ደውለው ሊያገኙኝ ይችላሉ። ከዛ የባንክ ቁጥሬን እሰጣቸዋለሁ። ከዛ በኋላ ግን ማን እንደሆኑ ከየት ሀገር እንደሆነ እኔ አካውንቱ ስንት ብር እንደገባ እኔ ፌስቡክ ገጽ ላይ ማሳወቅ አለብኝ። እኔ የግድ ሌላውም ሰው እንዲነቃጣም እንደገና ደግሞ እኔ ዞሮ ዞሮ እሱ የባንክ አካውንቴ አጋጣሚ ሆኖ ከእርዳታው መስጠት በኋላ ሌላ የግል ጉዳይ እዛው ስላልገባ እንዳለ ፕሪንት የሚደረግና የሚወጣ ነገር ነው። ግን ተቻለውን ያህልም ንጽህና መጠበቅ ያስፈልጋል። እና እኔ ስልክ ቁጥሬን 0911258785 ደግሞ አለሁኝ 0911258785 በዚህ ቁጥር ቴክስት ቢያደርጉ ቢደውሉ ቢያገኙኝ ማንኛውንም ነገር ማገዝና መስጠት ይቻላል። ገንዘብ ሊሆን ይችላል። ገንዘብ መሆን ደግሞ ግዴታ የለበትም። የምግብ እህል ሊሆን ይችላል። አልባሳት ሊሆን ይችላል። አንሶላ፣ ብርድ ልብስ ሊሆን ይችላል። ሽርጥ ሊሆን ይችላል። ማንኛውንም ብቻ እነሱ የሚያግዙትን ነገር ሊሆን ይችላል። ታዲያ ሳዲስ በመላው ዓለም ስለሚሰማ ከውጭ የሚመጡ ዳያስፖራዎች ለምሳሌ እንደው ይዘው ከሚመጡት ልብስ መሀል አንዱ ሻንጣ እንደው ለእኛ ይዘው መጥተውም ቢያስቀምጡልን ከፊታችን ሮብ ጀምሮ ብሔራዊ ቲያትር በር ላይ ድንኳን አድርገን አልባሳት፣ ምግብ፣ ሌሎች ቁሳቁሶችንም እንቀበላለን። እንግዲህ ቴድሮስ ተክለአረጋይ በሚል የፌስቡክ ገጽ
ወይም 0911258385 በዚህ ስልክ ቢያገኙኝ እኔም ደግመዋለሁ 0911258785 እንግዲህ የቴዎድሮስ ተክለ አረጋ የግል ስልኩ ነው። በየትኛውም ሀገር የምትገኙ እንግዲህ የኢትዮጵያ ወዳዶች በዚህ ስልክ ደውላችሁ ለዚህ ለተቀደሰ አላማ የበኩላችሁን ማድረግ ትችላላችሁ። ቲያትሩ የፊታችን ማክሰኞ ሳምንት ይታያል። አላማው እንግዲህ ትልቅ ነው። በዚህ ሁላችንም ተሳትፈን አገራዊ ግዴታችንን መወጣት አለብን ብለን እናስባለን። ቴዲ ተክለ አረጋ እንግዲህ ከታሪስ አዲስ ጋር ስላደረከው ቆይታ በጣም አድርገን እናመሰግናለን። ደህና አምሽ። ተሽሎህ ደግሞ ለቲያትሩ ወጥተህ እንገናኛለን። ሁላችንንም ከያዘን ጉንፋን ታዲያስ አዲስን እንግዲህ እኔም ማመስገን እፈልጋለሁ። ያው እናንተም እንግዲህ ዜግነት ግዴታችሁ እየተወጣችሁ ነው። ለሁለተኛ ጊዜ ነው እናንተ ፕሮግራም ላይ ይህ ፕሮግራም የተሰራው። በጣም እናመሰግናለን።